ሰላም ጤና ይስጥልን ውድና የተከበራችሁ የወበገጻችን ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው አልሐምዱሊላህ። እናንተ ጋር ሁሉ አማን ነው አለን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ እንደውም በኦዲዮ ነው ትላላችሁና ዛሬ በኦዲዮ ነው ተመልሼ የመጣሁት እና ደግሞ ለየት ባለ ነገር ነው የመጣሁት። ግን ያው ለየት ያለ ነገር ቢሆንም ለእናንተ ይጠቅማችኋል ብዬ ስላሰብኩኝ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለሳል የሚሆን ነገር ነውና ያው ልጆቹ ክረምት ነው ትንሽ እያሳላቸው ምናምን ስለሆነ እና ለሳል እኔ ለልጆቼ የማረግላቸውን ነገር ነው ይዤላችሁ የመጣሁት። ስለዚህ እሱን ዛሬ አብረን እናደርጋለን ማለት ነው። እና ያው ለልጄ የምሰራላትን ሁለት ናቸው። ሁለቱም በጣም እያሳላቸው ስላስቸገረ ዛሬ ልሰራላችሁ አስቤያለሁና ከዚህ በፊት እኛ ሌላ ሰው ሲሰራ ውጪ የነበርኩ ጊዜ ሲሰሩላቸው ለልጆቻቸው ስለማይ እኔም ልስራላቸውና በዛውም ለቤተሰቦቼ ላካፍላቸው ብዬ ነውና እንደዚህ ትንሽዬ አንድ በዚህ የሚያህል የተለቀመ ምንድነው የሚባለው ሀበስ ሶዳ ወይም ደግሞ ጥቁር አዝሙድ እንደዚህ በነገራችን ላይ እንደዚህ የሚከደን አይነት እቃ አርጉ። ምክንያቱም በጣም ለረጅም ጊዜ ማስቀመጥ ትችላላችሁ። ምንም እነዚህ የሚበላሹ ነገሮች አይደለም የምናደርገው ማለት ነው። እና ይሄ ጥቁር አዝሙድ ነው አንድ ማንኪያ በዚህ ማለት ነው። ከዛ ይሄ ደግሞ ጠሂና ቤት ውስጥ ያው እኔ የሰራሁት ነው። ይሄው በዚህ አንድ ሁለት ምናምን አርጋችሁ እንደዚህ ጠቆር ያለው ጠሂናውን ትንሽን ያረር አርጌ ስለምቆላው ነውና እንደዚህ ጠሂና ማለት ነው ሁለት ምናምን ጠሂና ታረጋላችሁ። በዚህ ሁለት ማንኪያ ምናምን ልጄም እያለቃቀሰባችሁ ነው እንግዲህ ይቅርታ። ከዛ ደግሞ ማርም እንደዛው ሁለት ማንኪያ ማለት ነው። በነገራችን ላይ ይሄ ማር ስላለው የምትሰጡት ከአንድ አመት በላይ ልጅ ለሆነ ነው የምትሰጡት ማለት ነው። ከአንድ አመት በላይ በቃ ማለት መናገር ምናምን መሞከር አለበት እንጂ የማይናገር ልጅ ከሆነ ባሰጡት ጥሩ ነው። ምክንያቱም ማር ስላለው እንዲናገር በኋላ ሊከለክለው ይችላል። ምላሱን ያዝ ያደርጋል ይባላል። ብቻ እኔ ያው በኖርማል እና ለዛ ብዬ ነው እንደዛ ምላችሁ። ይሄ ማር ጠሂናና ጥቁር አዝሙድ ነው ማለት ነው። እና በዚሁ ደግሞ አንድ በራሱ ይሄ ምንድነው ዘይቱን ማለት ነው። ዘይቱን በጣም እንትኑን ምንድነው የሚባለው ሙቀት ይሰጣቸዋል። ማሩም እንደዛው ሙቀት ስለሚሰጣቸው ሳሉን እንትን እንዲልላቸው ነው። ስለዚህ በዚህ ደግሞ አንድ እንደዚህ ዘይቱን እናረግበታለን ማለት ነው ይኸውላችሁ። ከዛ እነዚህን በደንብ አቀላቅለን በደንብ አድርገን እነዚህን እናቀላቅላቸዋለን። ከዛ በተረፈ ደግሞ እኔ ሎሚ አደርጋለሁኝና ሎሚ ቫይታሚን ሲም ስለሆነ ሎሚውን አረጋለሁኝ እኔ። እናንተ ሎሚ አለርጂክ የሆነባቸው ከሆኑ የማይፈልጉ ከሆኑ መተው ትችላላችሁ። እንደዚህ አድርጋችሁ እንትኑን ደግሞ ማለት ምንድነው የሚባለው እንትኑን ጨማምራችሁ በማንኪያውን በብዛት አርጋችሁ ጨምራችሁ ብዙ መስራት ትችላላችሁ። ያው እኔ ቶሎ በየሁለት ቀኑ በየሶስት ቀኑ ስለምሰራላቸው ነው። ግን ካልፈለጋችሁ እንደዛ ማድረግ እንደዚህ አድርጋችሁ ሰርታችሁ ፍሪጅ ራሱ ባታስገቡት ውጪ መቀመጥ የሚችል ነው። በዛ ላይ ቀዝቃዛ እንዳይሆንባቸው ለልጆቹ በቡና ማንኪያ ከአንድ አመት ምናምን አንድ አመት ተኩል ከሆነ በቡና ማንኪያ እንደዚህ አርጋችሁ ጠዋትና ማታ ትሰጡታላችሁ ማለት ነው። ትልቅ ልጅ ደግሞ ከሆነ አሁን ለምሳሌ እኔ 7 አመቷ ነው። ስለዚህ እንደዚህ አርጋችሁ አንድ በዚህ ምናምን ጠዋት ማታ ደግሞ ስትተኛ ደግሞ አንድ በዚህ እንደዚህ እሰጣታለሁ ማለት ነው። እና ግማሽ ሎሚ አረግበታለሁኝ እኔ። ሎሚው በጣም አሪፍ ነው። ሎሚውን መተው ትችላላችሁ እናንተ። እኔ ግን ሎሚ አደርግበታለሁኝና እንደዚህ ክድና አርጌ ቁጭ ነው ማረጋው። ከዛ ጠዋትና ማታ እያነሳው ሰጣታለሁ ማለት ነው እንጂ መድኃኒት አልገዛም እኔ ብዙ ጊዜ። በጣም እንትን ካላላቸው ካላመማቸው ሳል ብቻ የብርድ አይነት ምናምን ከሆነ እንደዚህ አድርጌ ነው ቤት ውስጥ ባለ ነገር እምሰጣቸው ማለት ነው። እና ይሄው አሁን በቃ በጣም ጠቃሚ የሆነ በዛ ላይ ቤት ውስጥ የምታገኙት ነገር በዛ ላይ ጠቃሚ የሆነ ነገር ቤት ውስጥ መድኃኒት አገኘን ማለት ነው። አያችሁ
ጥቁር አዝሙድ አለው፣ ማር አለው፣ ጠሂና አለው፣ ሎሚ አለው፣ ዘይቱን አለው። ስለዚህ ሁሉም ነገር ስላለው እንደዚህ አድርጋችሁ ለልጆቻችሁ በቀላል ነገር ሕክምናውን ማድረግ ትችላላችሁ ማለት ነው። እና ለህፃናት ብቻ ሳይሆን አዋቂዎችም ማንኛውም ሰው ሳል ያለበት ሰው ይህንን ነገር ጠዋትና ማታ አንዳንድ ማንኪያ እያደረጋችሁ መውሰድ ትችላላችሁ። የሎሚ ችግር ያለበት ሰው ካለ ሎሚውን መተው ይችላል እና አራቱን ብቻ ጥቁር አዝሙዱን፣ ጠሂናውን እና ማሩን ዘይቱኑን ብቻ አድርጎ መጠቀም ትችላላችሁ ማለት ነው። እና ለዛሬ ያመጣሁላችሁ የነበረው ይሄንን ነው። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉና ቻናሌን አሳድጉልኝ። በዛውም እኔን አበረታቱኝ። ያው ለልጆቼ ስሰራ ለእናንተም ከጠቀማችሁ ብዬ አምጥቼላችኋለሁ። እንደዚህ አድርጋችሁ አስቀምጣችሁ ለወራት ነው የሚቀመጠው እና ፍሪጅን ባታስገቡት ምንም ችግር የለበትም። የሚያስለው ሰው ያው ብዙ ጊዜ ቀዝቃዛ ነገር ስለማይፈቀድ ፍሪጅን ማስገባት የለባችሁም። እንደዚህ አድርጋችሁ ውጪ ላይ ክድን አድርጋችሁ ያው እኔ እንደዚህ ክዳን አለው እንደዚህ ከድኜ ነው እንደዚህ ማስቀምጠው እና ሙልት አድርጋችሁ ሰርታችሁ ማስቀመጥ ትችላላችሁ። ከዛ በኋላ ጠዋትና ማታ ሳሉ እስከሚተዋቸው ድረስ እንደዚህ እያደረጋችሁ በማንኪያ ለልጆቻችሁ መስጠት ማለት ነው። እና የዛሬ ነበረ ለተከታተላችሁ አመሰግናለሁ። ባይ